ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ዋላችሁ? በጣም የሚያሳዝን አንድ ታሪክ አለ። እጅግ ነው የሚያሳዝነው። እሱን እስቲ እንዴት እንደተፈጸመ ምን እንደሆነ ልንነግራችሁ ነው የመጣነው። ሁለት እህታማቾች አጎታቸው በራሱ ቤት ሚግራ ተብሎ በሚጠራ አዳማ ውስጥ ወይ ናዝሬት ውስጥ የሚገኝ አንድ ሰፈር ነው ደፍሯቸው ገሏቸው ተሰውሯል። የሁለቱ እህታማቾች ሬሳ ከትላንት ወዲያ 7 ሰዓት ነበር የተገኘው። ትላንትና ነበር ቀብር 8 ሰዓት ላይ የተካሄደው። ከቀብሩ መልስ እንግዲህ በአዳማ ናዝሬት ታላቅ የሆነ ሰልፍ ተካሂዷል። አጎትየው እነሱን ከገደላቸው በኋላ ተሰውሯል። የሚያሳዝነው አንደኛው እንግዲህ የ13 ዓመት ህፃን ናት። አንደኛው የ21 ዓመት ወጣት ናት። እሙካ ትባላለች። የ21ኛው ዓመት ወጣቷ አረብ ሀገር ነበረች። ለአራት ዓመት አረብ ሀገር ነው ተንከራታ ሰርታ ቤተሰቦቿን ስትረዳ የቆየችው እና እንደሰማነው ከሆነ በጣም የሚያሳዝነው ነገር ቤተሰቦቿ የሚተዳደሩት በጣም ዝቅተኛ የሆነ ገቢ ነው ያላቸው። አባትየው የእድር እቃ ማስቀመጫ ግቢ እየጠበቁ ማለት የሰፈር ውድር እቃ የሚያስቀምጥበት ቦታ እሱን እየጠበቁ ነው በዘበኝነት የሚተዳደሩት። በእድሩ ግቢ ድጋፍ ነው እየኖሩ ያሉት። እንኳን የራሳቸው እንኳን የላቸውም። አምስት ልጆች ነው ያሏቸው። አራቱ ሴቶች ናቸው። እንግዲህ ሁለቱ አሁን እንደዚህ አይነት ነገር ደርሶባቸዋል እና እናታቸው ደግሞ በመንግስት ድጋፍ ሴፍቲኔት ድርጅት ውስጥ በጽዳት ሰራተኝነት ነው የሚያገለግሉት። ትልቅ የዋ ልጅ ሙካ የምትባለው እንግዲህ ይህንን ህይወታቸውን አስቸጋሪ የድህነት ህይወት ለመቅረፍ በአረብ ሀገር ለአመታት ሰርታ ነበር ወደ ኢትዮጵያ የተመለሰችው። ይህችና እንግዲህ አንዷ የ13 ዓመት ልጅ እንቦቅቅላ ሴት ተማሪ ናት። ይህ ሰውዬ ቤተሰብ ነኝ ብሎ የሆነ ሰው ነው እንግዲህ በቤታቸው በአሰቃቂ ሁኔታ ከገደላቸው በኋላ ደፍሯቸው በዛ የተሰወረው። በጣም እኔ እንዴት ብዬ እንደምገልጽም አላቅም። ኢትዮጵያ ውስጥ እየሰማን ያለ ነው ሀዘን እና በደል። በተለይ በሴቶቻችን ላይ እየደረሰ ያለው ሀዘን በጣም የሚሰቀጥጥና የሚዘገንን ነው። እንግዲህ አጎትን የሚያክል አካል የዚህን ያህል በደል ካደረሰ በኛ ላይ ማንን ነው የምናምነው? ዘመድን ካላመንን፣ የቅርብ ዘመዶቻችንን ካላመንን ማን ልናምን ነው? እና እስቲ እንግዲህ እናንተም ምን ይደረግ፣ ምን አይነት ፍርድ ይሰጥ በሚለው ዙሪያ የተሰማችሁን አካፍሉን። የኢትዮጵያ ሕግ በዚህ ዙሪያ ላይ ምን አይነት አዲስ እርምጃ መጀመር አለበት፣ እየተሰጠ ያለው ፍርድስ ተገቢ ነው ወይ በሚለው ዙሪያ ላይ እስቲ በደንብ እንወያይበት። መልእክት ላኩልን፣ ኮሜንት አድርጉና ሀሳባችሁን ግለጹልን። ፍርዱ ምን እንዲሆን፣ ምን አይነት ፍርድ ይሰጠው በሚለው ዙሪያም እንወያይ። የዚህን ሰውዬ ብቻ ሳይሆን የጸገነትንም እንደዚሁም ከዚህ በፊት የሆኑትን ነገሮችን በአጠቃላይ ባለው ነገር ላይ አስተያየታችሁን ስለምንፈልግ አስተያየታችሁን እንድሰጡን በትህትና እንጠይቃቸዋለን። የአዲስ አበባ ተከታታዮች እንግዲህ አዳማ ናዝሬት ውስጥ ትልቅ ሰልፍ ተካሂዷል፣ ከቀብር መልስ ማለት ነው። ለእነዚህ ፍትህ ለጎደለባቸው ለእነዚህ ምስኪን ቤተሰቦች ፍትህ እንዲደረግ፣ ለምን እንደገደላቸው ለምን ደፍሯቸው እንደጠፋ መድፈሩ ሳያንሰው መግደሉን ምን እንዳመጣ እንግዲህ እግዚአብሔር ነው የሚያውቀው። እንደው ልቦና ይስጠን ለሁላችንም። ባለፈው የምታስታውሱት ከሆነ የኢትዮጵያ አየር መንገዷን ጸገነትን በዚሁ አይነት መልኩ ነበረ በሶስት ሰዎች እንደዚህ ተገላ የተጣለችው እና እኛ ሀገር ላይ የሆነ ያለው ነገር እጅግ ያሳዝናል። ይሄ ደግሞ በጣም ልብ የሚነካው በዘመድ በቅርብ ዘመድ መሆኑ እንግዲህ እሱ ቤት ነበረ፣ እሱን አምነውት ሄደው ነው እንግዲህ ይህን ነገር ያደረገባቸው እና በጣም ነው የሚያሳዝነው። ለመላው ቤተሰብ ለነ ሙካ እናትና አባት እግዚአብሔር መጽናናቱን ይስጥ እንላለን። ባለፈው በሰራ ነው በጸገነት በኢትዮጵያ አየር መንገድ ሰራተኛዋ ዙሪያ ላይ በሰራ ነው አንድ ዜና ላይ በጣም ብዙ ኮሜንቶች ደርሰውን ነበረ። ለምንድን ነው ፍርዱ የሞት ፍርድ ለምንድን ነው እኛ ሀገር የማይጀመረው? የሁሉ በደል እየደረሰ ታስረው ተቀልበው ከእስር ቤት የሚወጡ ከሆነ 10 እና 15 ዓመት ታስሩ አልተሰሩ ምንድን ነው ነጥቡ? የገደለ ይገደል፣
በሚል ለምድ ነው እኛ ጋርስ እንደዚህ አይነት ጋዮት አንበጸገነ ቪዲዮ ላይ ኮሜንት አረጋችሁ እንድመለክት ልካችሁልን ነበርና እኛም በጣም እንስማማበት ሐሳብ ነው። ለምን ፍርዱ በጣም እየቀለለ መጥቷል፣ ወንጀሉ በጣም እየከበደ መጥቷል ኢትዮጵያ ውስጥ በተለይ በሴት ወጣቶቻችን ዙሪያ። መንግስት እንደውም ይሄንን ነገር አጥብቆ አስቦ እንደዚህ ፍርዱ ተመጣጣኝ መሆን አለበት፣ እስር ብቻ ሳይሆን ሌላም ነገር መኖር አለበትና የመንግስት አካል እንግዲህ ይሄን ፍርድ አካል ይሄን ነገር በደንብ መገንዘብ አለበት ቢያስባለሁ። ከባድ የሆነ ቅጣት ያስፈልጋል። ያለበለዚያ ቀን በቀን እየሰማን የመጣነው ነገር በየቀኑ እየባሰ ነው የመጣው ይሄ ወንጀሉ ማለት ነው። ትላንትና በባጃጅ ነበር፣ አሁን ደግሞ አጎት ቤት ውስጥ ነው ብሎ አባብሎ ያደረገው ነገር እኔ ለመናገር ራሱ ይሰቀጥጠኛል። እውነቱን ለመናገር እጅግ ነው የሚያሳዝነው። አዳማ ናዝሬት ላይ የሆነው ነገር ለሁሉም እንግዲህ መጽናናትን ይስጥ ነው የምንለው። መንግስት ይሄን ነገር በአፋጣኝ ይሄን ወንጀለኛ ይሄን አረመኔ ሰው ይዞ ለፍርድ የሚያቀርብበት ጊዜ አጭር ነው ብዬ ተስፋ አደርጋለሁ። በድጋሚ እንግዲህ መጽናናትን ይስጠን ነው የምንለው። ፍርድ ለእነዚህ ለሁለት እንቦቀቅላዎች። አዲስ አወቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። ጤና ይስጥልኝ። ቻው።